ይናገር ነበር። ዝቅ ማለት ተገቢ ነው። ሌላው ዋን ማን ሊደርሺፕ ዋን ማን ሾ አይደለም ሜንታሊቲያችን። ይሄ ዋን ማን ሊደርሺፕ ወይንም ይሄ ዋን ማን ሾ አይነት ሜንታሊቲ የላቸውም ሐዋርያት። አሁን በዚህ በዙፋን ሕይወት ዓለም አቀፍ ቤተክርስቲያን የቤተ ክርስቲያኑ ወይንም እዚህ ፓርትነር ሆኖ የሚያገለግል በሙሉ የምንመራበት የቤተ ክርስቲያኑም ሆነ ሚኒስትሪ አጠቃላይ የአገልግሎቱ መመሪያ ዋን ማን ሊደርሺፕ አይደለም። እኔ አይደለሁም ሊደሩ፣ እኔ አይደለሁም ሊደራችን ፍቃዱ ነው። ስለዚህ በአንዱ ፍቃድ ነው የምንመራው። ማንም እዚህ ከእናንተ ጋር ፓርትነር ሆኜ ማገልግል እፈልጋለሁ ሲል ከዚህ ቃል ስር ነን ሁላችንም ማለት ነው። ቃሉ ነው ይበላል። ያ ብቻ አይደለም፣ በአንዱ ፍቃድ ለመኖር የወሰነ ሰው ብቻ ነው የሚያገለግለው አንዱን ፍቃድ ለመግለጥ። ስለዚህ የሚመራን አንዱ ፍቃድ ነው፣ የመለኮት ፍቃድ ነው። ስለዚህ የትኛውም ሰው ከመለኮት ፍቃድ አንጻር ነው ማለት ነው የሚዳኘው። የመለኮትን ፍቃድ ደግሞ ለመግለጥ የአንተን ፍቃድ መጣል ትጠየቃለህ ማለት ነው። ስለዚህ የራስን ፍቃድ ካልጣልክ የመለኮትን ፍቃድ መግለጥ አልችልም። ስለዚህ የምንገለጥበት የምንንቀሳቀስበት ትሮል ላይፍ ኢንተርናሽናል ሊደርሺፑ ዋን ማን ሊደርሺፕ አይደለም። እንደሚሉት እንደ አንዳንዶቹ ወይም ሽማግሌ ወይም የፓስተራል ወይንም የባለራእይ ምናምን ብለው የሚሉት አለ። እንደዛ አይደለም። ወደ አስራ ምናምን ስልጠና ስሰጥ እሰጣቸዋለሁ እና ወደ አስራ ምናምን የአመራር አይነት አለ። እኛ የምንከተለው ዋን ማን ሊደርሺፕ አይደለም። ዋን ዊል ዲቫይን ዊል ሊደርሺፕ ነው የምንከተለው። ያ ማለት የአንዱ ፍቃድ ሚስጥር ይገዛናል። አንዱ ፍቃድ በላያችን ይሰለጥናል። አንዱ ፍቃድ በእኛ እንዲገለጥ ደግሞ የእኛም ፍቃድ እንጠቃለን ማለት። አሁን እኮ ቸርች ውስጥ ችግር እየተፈጠረ ያለው ዋን ማን ሊደርሺፕ ነው። ስለዚህ ሰውየው የራሱ ካምፓኒ ነው። የሚፈልገውን ያስወጣል፣ የሚፈልገውን የሚቀጥረውን እንደ ካምፓኒ ይቀጥራል። አይኑ ላይ ደስ ያላሰኘውን ሂድ ጥፋ ይለዋል። እንደዚህ እኮ ነው። በጣም እኮ ብዙ ጉዶች እኮ ነው ያሉት። ባይዘው ብዙ በጣም የሚያሳዝኑ እዚህ አደባባይ ላይ የማናወራቸው በጣም ብዙ ነገሮች አሉ የምናውቃቸውና፣ ለማንኛውም ሐዋርያት በአንዱ ፍቃድ የመገለጥ የመንቀሳቀስ ልቦና ነው እንጂ ያላቸው ማስተር ሆኖ የመሰልጠን አእምሮና አስተሳሰብ የላቸው፣ እንዲህ አይነት አመለካከት የላቸው። ስለዚህ 13ኛ የሚከተሉበትን አካሄድ ከጠቆምኳችሁ ወደ 14 ላይ ሌላው ሐዋርያት ምሳሌ ናቸው። ለምሳሌ ጳውሎስን እናንሳ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ብትመለከቱ፣ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተል ይለዋል። ጳውሎስ ምሳሌ ሆኖ ነው የሚነግረው ማለት ነው። ለምሳሌ መከራ በላዩ አልፎበት መከራዬን ተከተል ይለዋል። ምሳሌ ሆኖት ነው ወይ አንተ ቀደም ቆይ አንተ ቀደምና ከዛ በኋላ የሚል አይደለም ሐዋርያ። ስለ ሐዋርያነት እያወራን ስለሆነ ማለት ሐዋርያ ምሳሌ ነው። ሐዋርያት ምሳሌዎች ናቸው። እነሱ አድርገው ነው እንድታደርጉት የሚያደርጓችሁ። እንዲህ አይነት ካራክተር ነው ያላቸው። ለምሳሌ ጳውሎስ ትምህርቴን ይላል፣ አስተምሮ ተከተለኝ ይለዋል። ቀጥሎስ አካሄዴን ይለዋል። አካሄዴን ተከተል ይለዋል። ያ ብቻ አይደለም፣ ሐሳቤን ሐሳቡ ክርስቶስ ነው ጳውሎስ። እምነቴን ይለዋል፣ እምነቱ በክርስቶስ ላይ ነው በእግዚአብሔር ላይ። ትዕግስቴን ይለዋል፣ ብዙ ችግር ውስጥ አልፏል። ፍቅሬን ይለዋል፣ በፍቅር ነው፣ በፓሽን በፍቅር ነው፣ በክርስቶስ ፍቅር ነው ሰዎችን የሚያገለግለው። ይገርማል። ጽናቴን ይለዋል፣ ብዙ ነገር ውስጥ አልፏል ጳውሎስ። ጽናቴን፣ ስደቴን፣ መከራዬንም ተከተል። እንዴ እንግዲህ ይህንን ተከተል ብትባል አንተ ትከተላለን? አሁን መከራ ተከተል ብትባል፣ ኧረ በጌታ በኢየሱስ ስም ብለህ አይደለ እንዴ ኮንፌስ። ብዙ መከራ እኮ አለብን አይደለም? በብዙ መከራ እያለፍን ያለ መከራ ግን እምነታችን አይደል? ግን በብዙ መከራ እናልፋለን። አሁን ስታዩን በብዙ መከራ የምናልፍ አንመስልም አይደል? እናንተ መልካም እየሆነላችሁ እኛ ሰፈር እናደርጋለን። ጸጋው በእኛ አልፎ እናንተን መልካም ሲያደርግ እኛ ጋር ግን ችግሮች አሉ፣ ሰፈር እናደርጋለን። እኛ ብለስ አርግ ነጋቸው። ጳውሎስ ይህንን እኮ ነው ያለ። እሱ ብለስ አርጎ ነገራቸው ተቀይሮ በእግዚአብሔር ጸጋ አገልግሏቸው እነሱ ከፍ ይላል፣ ነገራቸው ሁሉ ይቀየራል። እሱ ጋር ግን ሰልፍ አለ፣ ሰይጣን ይዋጋዋል።
በቃ ብዙ ነገሮቹ ላይ በጣም ብዙ ነገሮቹ ላይ ቻሌንጅ ያደርገዋል። በጣም በብዙ ጳውሎስ ታዲያ ምሳሌ ነበር። ኢየሱስን አንሱ፣ ምሳሌ ነበር። ሌሎችንም አንሱ፣ ምሳሌ ነበር። ምሳሌ ናቸው። ምሳሌያዊ ሕይወት አላቸው። ጳውሎስ እንደውም በድፍረት ሲጠቀልለው አንደኛ ቆሮንቶስ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔ ምሰሉ ብሎ ነው ያለው። በቃ እኔ ክርስቶስን እንደምመስል። ኦኬ፣ ጳውሎስ በቁመት ነው የምትመስለው? በአፍንጫ ነው የምትመስለው? በአይን ነው የምትመስለው? በቁመት በውፍረት በቅጥነት ነው ክርስቶስን የምትመስለው? አይደለም፣ አይደል። በሕይወቱ በብርሃን ሕይወቱ በተገለጠበት የቃሉ ክብር እንደ እርሱ ሐሳብ በመመላለስበት መመላለስ በአንዱ በእርሱ ፍቃድ በሚሄድበት አካሄድ እንደምመስል እኔ ምሰሉ ብሏቸው የዘጋስ ምሳሌ ነው። ምሳሌ ምሳሌነት አላቸው። ሌላ 15ኛ ሰዎችን ኢምፓወር ያደርጋሉ፣ ያበረታታሉ። ኢምፓወር የማድረግ አቅም አላቸው ሐዋርያት። ይሄ መለኪያቸውም መለያቸውም ጭምር ነው ባይዘው። ስለዚህ 15ኛ ሰዎችን ኢምፓወር ያደርጋሉ። ጳውሎስ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ስለዚህ ምክንያት እሳት እንደሚያቀጣጠል ሰው እጆቼን በመጫን በአንተ ላይ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃል ይላል። ጳውሎስ ኢንካሬጅ ያደርጋል፣ ሰዎች ኢምፓወር ያደርጋቸዋል፣ በብዙ ነገር እንዲለቀቁ ማለት። ጌታ በረዳን መጠን ብዙ ኢምፓወር ያደረግናቸው ሰዎች አሉ በዚህ በአፖስቶል ሚኒስትሪስ። አሁንም ሁላችሁንም ኢምፓወር ለማድረግ እንወዳለን። ደስታችን ነው። ስጦታው ነዋ የኛ አይደለም። መነሳት አለባችሁ። ለዚህ የተለያዩ መልእክቶችን ምናስተላለፍ ኢምፓወር መሆን አለባችሁ። እህቶች፣ ወንድሞች፣ የክርስቶስ አካል የሆናችሁ ኢምፓወር መሆን አለባችሁ። መነሳት አለባችሁ። መገለጥ አለባችሁ። ፍርሃት ከውስጣችሁ መውጣት አለበት። የእግዚአብሔር ጸጋ በላያችሁ ላይ አለ። መውጣት አለባችሁ። ማገልገል አለባችሁ። በቤተ ክርስቲያን ውስጥ ማገልገል አለባችሁ። በተከፈተላችሁ ደጅ ሁሉ ማገልገል አለባችሁ። በተቻለ መጠን እንግዲህ ብዙዎችን እዚህ እያመጣን መድረክ ላይ እንዲገለጡ እያደረግን ነው። አንዳንዱ እንኳን እንዲህ አይነት ካራክተር የለውም እሱ ብቻ መግለጥ ስለሚፈልግ ሌሎቹ እንኳን ተገልጠው ሲገለጡ ወይም መልካም ሲሆን ወይ ሰዎች መልካም ሲሆንላቸው አይወድም። አይኑ ደም ይለብሳል። ለምን እንደሆነ አይገባኝም። አንዱ ጌታ ሁሉ እኮ ጌታ ነው። ምን ችግር አለ? አንተ አንድ ቦታ ላይ ሐዋርያ ሆነ ሌላም ሐዋርያ ሆኖ አብሮ ቢያገለግል ምን ችግር አለ? ምንድነው ክፋት? በአንተ የሚገለጠው በአንተ ነው የሚገለጠው፣ በእሱ የሚገለጠው በእሱ ነው የሚገለጠው። ምን አስቀና? ምንም እኮ የሚያስቀናሽ ነገር የለም። በቃ በእሷ የሚገለጠው በእሷ ነው የሚገለጠው፣ በአንተ የሚገለጠው በአንተ ነው የሚገለጠው። ምንም እኮ በቃ የሚያናድድ ፀጉራችሁን እኮ የሚያስቆም ነገር እኮ የለም። ለምን ፀጉራችሁ ይቆማል? መንፈስም አለፈ ፀጉሬም ቆመ ነው እንጂ የተባለው። የእናንተ ፀጉር ለምን በቅናት ይቆማል? ለምን? ምንድን ነው ችግሩ? እህት ብታገለግል ምንድን ነው ችግሩ? ወንድም ቢያገለግል ምንድን ነው ችግሩ? እሱ ውስጥ ያለው እኮ እሱ ውስጥ ነው ያለው። በቃ እሱ ውስጥ ነው። አትወስደው፣ አትነጥቀው። ለምን ሰልፍ ታስነሳበታለህ? በጎን ለምን ወሬ ታስወሪበታለሽ? በጎን ምን ይጠቅማል? ጌታ እንደሚያ አታውቅም? አታውቁም? አታውቁም ወይ? ስለዚህ ምንም የሚያስቀን የለም። በእሷ እየተገለጠ ያለው ነገር በቃ በእሷ የሚሰራው በእሷ ሁኔታ ነው። በአንቺ ደግሞ የሚሰራው በአንቺ ሁኔታ ነው። በእኔ የሚሰራው በእኔ ሁኔታ ነው። በሰንበት ይሰራ በስ አንተ ምን አስቀና? እኔ ብቻ ሐዋርያ ካልሆንኩ የሚል ሞቲቭ ስላለህ እኮ ነው። ከስር ሐዋርያት ሐዋርያዊ ጸጋ ያላቸው ብቅ ብቅ ሲሉ ኳ ኳ ኳ ኳ እያደረግ የምትገለጠው ፓስተርም ቢሆናችሁ ሌላ ፓስተራል ግሬስ ጉባኤ ውስጥ ካሉ ቀስ ብላችኋል መንገድ የምትዘጉት የታወቃችሁ አይደላችሁ እንዴ? እግዚአብሔር ይገስጻል። አትወዱም እኮ ሌላው እኮ ሻይን እንዲያደርግ አትፈልጉም። ለዚህ አይደል እንዴ ስም የምታጠፉት በጀርባ? የታወቀ እኮ ነው፣ የታወቀ እኮ ነው፣ የታወቀ። ስለዚህ ሰዎችን ኢምፓወር ማድረግ ሐዋርያቶች ላይ የሚታይ ነገር ኢምፓወር ያደርጋሉ። እንድታገለግሉ፣ እንድትገለጡ፣ ውስጣቸው ያለ ነገር እንዲወጣ የተቻለውን ነገር ሁሉ ያደርጋሉ። አሁን በተቻለን በቃ እግዚአብሔር በሰጠን አክሰስ ሁሉ ሰዎች እንዲገለጡ ነው የምንፈልገው።
አሁን በቴሌኮንፈረንሳችን ላይ ብዙዎቻችሁ እንድታገለግሉ ስልጠና እየሰጠን ያለን። ስለዚህ ተጠቀሙ። ሌላ በቅድስናና በጽድቅ የሚመላለሱ ናቸው። በጽድቅና በቅድስና ነው የሚመላለሱት ሐዋርያት። 16ኛ አንደኛ ቆሮንቶስ 4:12 ላይ በገዛ እጃችን እየሰራን እንደክማለን፣ ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩብን እንማልዳለን። ይኸውላችሁ ካራክተራቸውን ስሙ፣ የቅድስናቸውን የጽድቃቸውን ካራክተር ስሙ። ይኸውላችሁ በገዛ እጃችን እየሰራን እንደክማለን እንዳንከብድባችሁ ብለን እንደ ሐዋርያነቴ አለ ጳውሎስ ልከብድባችሁ ስልጣን ነበረኝ። ጠቅሚያችሁ አይናችሁን ከፍቼ መልካም ሆኖላችሁ በሕይወታችሁ እግዚአብሔር በእናንተ ሁኔታ ሊሰራ ያለውን ነገር እንዲገልጠው ኢምፓወር አድርጌያችሁ አስተምሬያችሁ በብር ልትለኩት በብር ልትገዙት የማትችሉትን የመለኮት ጥበብ አካፍያችሁ ከእናንተ መልካም ነገር ማግኘት ይገባኝ ነበር። ያ ማለም ማለት ነው ጳውሎስ እንደ ሰው እኮ ያስፈልገው። ዛሬ አገልጋዮች እንደ አገልጋይ የሚያስፈልጋቸው አይመስለንም። በቃ አንዳንዴ እግዚአብሔር አድርገን እንቁጠራቸው አላውቅም፣ ቱጃር አድርገን እንቁጠራቸው አላውቅም። ልብስ እንኳን እንደሚያስፈልጋቸው የምናስብሉ አይመስለኝ። የሚበላ ነገር የሚያስፈልጋቸው አይመስለኝ። እንደዚህ እንኳን የሚያስፈልጋቸው እንደሆነ የምታስቡ አይመስለኝም። አንዳንዶቻችሁ ማለት እንደናንተው ሰው ናቸው አገልጋዮች። እጣው ወድቆባቸው ለእሱ ዓላማ ተሳቡና ጸጋው በላያቸው እንዲገለጥ ተደረገ እንጂ እንደናንተው ሰው ናቸው። ጳውሎስ እንደናንተው ሰው ነን ነው ያለው። ስለዚህ አንተ ቢል አለብህ፣ እነሱም ቢል አለባቸው። አንተ ቤተሰብ የምታስተዳድረው አለ፣ እነሱም የሚያስተዳድሩት ቤተሰብ አላቸው፣ ወንድም እህቴ። ስለዚህ አንተ ያስፈልግሃል ገንዘብ፣ እነሱም ያስፈልጋቸዋል። ለዚህ ነው ጳውሎስ አንድ ጊዜና ሁለት ጊዜ የሚያስፈልገኝን ነገር ሰደውልኛል። እንደው ለማንሳት እንኳን አንስቶ የሚያወራላቸው ቤተሰቦች ጥቂት ናቸው። አንድ ጊዜና ሁለት ጊዜ የሚያስፈልገኝን በተሰሎንቄ ሳለው ሰደውልኛል ብሎ ፊልጵስዩስ ላይ ያወራል። የሚያስፈልገኝን ሰደውልኝ ሁላችሁ። በብሉይ ኪዳን አንድ ካህን ሌዊ ለእግዚአብሔር የተለየ አስራት ሲወጣ የእግዚአብሔር የሆነው አስራት ሲወጣ አስራቱ በቀጥታ ለሌዊ ምግብ እስኪጠግብ ድረስ የሚሆን ነው። ከዛ ደረጃ አለው። ከዚህ በፊት ስለ መስጠት አስተምረናል። እዛ ጋር ሄዳችሁ ሪፈር አድርጉ። ነገር ግን ማለት ነው ህዝቡ መስጠት ሲያቆም ለእግዚአብሔር ያለውን ተገዥነት ለቃሉ ያለውን ሰሚሽን ማቆም ሲጀምር በኦልድ ቴስታመንት ነቢያቶቹ አገልጋዮቹ ያ ማለት ሌዊዎቹ ማለት ነው ወጥተው በቃ እርሻ ማረስ ጀመሩ። ለምን? ለእግዚአብሔር ቃል ያላቸውን ሰሚሽን አቆሙ፣ መስጠት አቆሙ። ከዛ ወጡ፣ በቃ ክህነታቸውን ሌዊነታቸውን ትተው ወደ እርሻ ተመለሱ፣ ማረስ ጀመሩ። ዛሬ ላይ እኮ እናንተ ለእግዚአብሔር ቃል ሰሚሽን ስላቆማችሁ ብዙዎች እኮ ናቸው ትተውት ያሉት አገልግሎትን። እኔ አሁን ፉል ታይም ነው የማገለግለው፣ ፉል ላይፌን ነው የማገለግለው። በዘመኔ ሁሉ የእሱን ሀሳብ ነው የማገለግለው። እና ታዲያ የሚጠብቅ እረኛ ከከብቶቹ ወተት አይጠበቅም ወይ አይጠጣም ወይ ብሎ ጳውሎስ ተናገረ። እኛም ደግሞ መንፈሳዊ ነገር የዘራንባችሁ ሰዎች አካላዊ ነገር ያውም ብር ከእናንተ ብናጭድ ከባድ ነገር ነው። ምን የሚገርም ነገር ነው። እንደ ሐዋርያነቴ እንኳን ልከብድባችሁ ሲገባኝ አልከበድኩባችሁም፣ መብት ነበረኝ እንደዚህ ለማለት አምጡ ለማለት። እንዴ ምንም እንኳን በሕይወታችሁ ኢንቨስት ያላደረጉ አይደሉ እንዴ? እየሄዳችሁ $5,000 $6,000 የምትሰጡት ግብዞች አይደላችሁ እንዴ? አንዳንዶቻችሁ የታወቀ እኮ ነው። ላገለገላችሁ እንኳን ፓስተር ተግቶ ላገለገላችሁ እዛ አረብ ሀገር ያላችሁበት ኢሮፓ ሀገር ያላችሁበት ቦታ በሚዲያ እየተጋ እያገለገላችሁ እንኳን አንድ ቀን እንኳን መልካም አድርጋችሁ እንኳን ማታውቁ ብዙዎች ናቸው። ግን ፓስተሮቻችሁን ለማማት አንደኛ ናችሁ። አገልጋዮቻችሁን ለማማት አንደኛ ናችሁ። ግብዝነታችሁን ለመግለጥ ሌላ ቦታ እስቲ ልንረዳ ነው ምን ሀገር ልንረዳ ነው ምን አገልጋይ ከዛስ $1,000 $500 ከዛ ስማችሁ እዛ ጋር እከሌ የሚል ይወጣል። በቃ ሰጪ ነው ለመ ግብዝ ግብዝ ናት ግብዝ
እግዚአብሔር እንዲህ ነው የሚላችሁ፣ ሚላችሁ ነው የሚላችሁ። ግብዝ መስዋዕታችሁ በእግዚአብሔር ፊት ያው አይደል? I'm telling you the truth. በቅንነት በመሰጠት ሌላ ሞቲቭ ሳይኖራቸው ህይወታቸውን ነፍሳቸውን ሰጥተው ለሚያገለግሏችሁ ፓስተሮቻችሁ፣ መጋቢዎቻችሁ፣ አገልጋዮቻችሁ እንኳን አንድ ቀን መልካም እንኳን አድርጋችሁ አታውቁ። ግን ግብዝነታችሁ አቤት ብዛቱ! እግዚአብሔር ይቅር ይበላችሁ። የእውነት አይናችሁ ይከፈት። እግዚአብሔር መምሰል መለማመድ ይሁንላችሁ። እግዚአብሔር ግብዝ አይደለም። አንድ ቀን እንኳን ጳውሎስ እኔ አለ ልከብድባችሁ ይገባኝ ነበር፣ ግን ትቼዋለሁ አለ። ምን እንዳለ ታውቃላችሁ? በገዛ እጆቼ እየደከምኩ እንዴ! ለተሰጠበት ዓላማ ምንም ሌላ ሐሳብ ሳይገባው እኮ በሙላት ነበር ማገልገል የነበረበት። በሙላት ማለት ሳይያዝ፣ በቃ ሳይገደብ፣ በሙላት ነበር ማገልገል የነበረበት። ግን እነርሱ ለእግዚአብሔር ቃል ያላቸው መገዛት ገና ስለሆነ ጳውሎስ በቃ እኔ ራሴ መስራት ይሻለኛል ብሎ ስራ ውስጥ ገባ ማለት ነው። በቃ ስራ ውስጥ ገባ፣ ድንኳን እየሰፋ ያገ እንዳይከብድባቸው ብሎ። ግን እንደተጠራበት ጥሪ ግን ራይቱ ነበር፣ ራይቱ ነበር። ከሚጠብቃቸው በጎች ወተት መጠጣት ተገቢ ነበር። ግን አላ ጳውሎስ ይህንን እንኳን አላደረግም። የተመላለሰበትን የጽድቁንና የቅድስናውን ደረጃ እኮ ላሳያችሁ ብዬ ግን የሚበሏችሁን ደስ ይላችኋል። በቃ የሚኮፈሱባችሁን በጣም ነው የምትወዱት እናንተ። አይ እኔ በጣም ነው የማውቃችሁ፣ አስራ ምናምን ዓመት ሰው ነዋ ሳገለግል ይኖርኩት አውቃል። የሚኮፈስባችሁን ትወዳላችሁ። በቃ ለጸሎት የሚኮፈስባችሁን፣ ለማስተማር የሚኮፈስባችሁን። እባካችሁ ተማሩ ላስተምራችሁ ብሎ የሚተጋውንማ ጨራሽ ትዝ ብላችሁ ማለት ግን የሚኮፈስባችሁ አለ አይደለ? እናንተ ላይ ኮፈስ የሚል በቃ እናንተን ለማውራት እንኳን አንድ ሳምንት ስድስት ሳምንት ቀጠሮ ለሚሰጣችሁ አገልጋይ አቤት ስፍራችሁ፣ አቤት ስትወዱ እንደዚህ አይነት ነገር። በጣም እኮ ነው የምትወዱት፣ በጣም ነው የምትወዱት፣ በጣም ነው የምትወዱት። እውነት የሚነግራችሁን ሰው አትወዱም፣ ግን ምኞታችሁን ለሚነግሯችሁ አገልጋዮች ደስተኛ ናችሁ። ስታደርጉ ራሱ ምንም ነገራችሁን ብትሰጡ ራሱ ደስተኛ ናችሁ። አያችሁ፣ ትክክል ያልሆነው አስተሳሰብና አመለካከት እግዚአብሔርን የማንመስልበትን አቅጣጫ አያችሁት። ታዲያ መስተካከል፣ እግዚአብሔርን ለመምሰል ራሳችን ማስለመድ የለብንም? አለብን። ስለዚህ ጳውሎስ በገዛ እጆቼ እየሰራን እንደክማለን። ሲሰድቡን እንመርቃል። ብዙ ስድብ አለበት፣ ብዙ ስድብ አለበት፣ ግን በመመረቅ ነው የሚታወቅ። ሲያሳድዱት ይታገሳቸው። ያሳድዱታል እኮ ብዙ እኮ መሰደድ አለብን። ይታገሳል። ክፉ ሲናገሩብን አለና እንማልዳለን። እኔ ስንትና ስንት ክፉ ነገር አሳልፈናል በዚህ መንገዳችን። በጣም ስንት ክፉ ነገር ፈጥረው ሆን ብለው ልክ እንደ ፖለቲክስ ፈጥረው ያራገቡ ያወሩ ብዙ ነገር ያሉ በጣም ብዙ አሉ። እንጸልላቸዋለን፣ እንማልድላቸዋለን። ስንማልድላቸው ነው ያለፍነው ሲዝኑንም ራሱ። አሁንም ባህሪያችን ይህንን ነው። መልቀቅ አንፈልግም፣ ስልኩን መልቀቅ አንፈልግም፣ ቅድስናው መልቀቅ አንፈልግም። ምክንያቱም የሐዋርያት አንዱ መለኪያቸው መለያቸው ይሄ ስለሆነ። ቀጥሎ 17ኛ ለእግዚአብሔር ተጠያቂነት ያላቸው ናቸው። ወደ ላይ ተጠያቂነት አላቸው። ወደ ላይ ብቻ አይደለም፣ ወደ ጎንም ለወንድሞች ተጠያቂነት ያለበትን አሰራር የሚያምኑ ናቸው። አንዳንዱ በነገራችን ላይ ይህን በደንብ ስሙን፣ ወደ ላይና ወደ ጎን የሚለውን አሰራር አያምንም። ከላይ ብቻ በሚለው አሰራሩን ይዘረጋና ምን እንደሚያደርግ ታውቃላችሁ? እኔ ለእግዚአብሔር ብቻ ነው ተጠሪነቴ፣ አንተ ምንም አታመጣም፣ አንቺ ምንም አታመጭም እያለ ልክ እንደምትራገጥ አህያ የብዙ የክርስቶስ አካላትን ጥርስ ያወለቁ ብዙዎች ናቸው። ልባቸውን ብለው የገደሏቸው ብዙዎች ናቸው። እንደምትራገጥ አህያ ማለት ብዙዎችን የገደሏቸው ብዙዎች ናቸው። ለምን ቤቱ የእግዚአብሔር መሆኑ ይቀርና የሰው ሲሆን አንድ ቦታ ላይ አሰራሩ የሚሆነው ምን መሰላችሁ? አንዱ የፈለገውን የሚያደርግበት ይሆናል ማለት ነው። አንዱ የፈለገውን የሚያደርግበት ይሆናል ማለት የፈለገው በቃ የፈለገውን ያደርግ፣ የፈለገውን ያወራል፣ የፈለገውን ይናገራል። ለምን ተጠያቂነት የለማ። አንደኛ አምላክ እንኳን በላዩ ላይ እንዳለ ይረሳል። ሁለተኛ ከጎን ራሱ
ተጠያቂነት ማለት አብሮ ሰራተኛ በሆኑት መካከል እንኳን ተጠያቂነት የለም ማለት። ስለዚህ እንደፈለጉ ነው የሚሆኑት፣ እንደፈለጉ ናቸው። ስለዚህ ሐዋርያት፣ እውነተኛ ሐዋርያቶች እንደዚህ አይነት ካራክተር የላቸው። ለምሳሌ አሳየን ለምትሉኝ ሰዎች ጳውሎስን አንስቼ ላሳያችሁ። ጳውሎስ ለምሳሌ በኢየሩሳሌም ላለችው ቤተክርስቲያን ዋነኞች ተጠያቂ ነበር። እንዲያገለገልኩ እንዲሆነ እንዲሆንኩ ምናምን ብሎ ሄዶ ለነበሩት ሐዋርያቶች ለአምዶች ይናገር ነበር። እያንዳንዱ አገባብ አወጣጡን ያውቁ ነበር። የትኛውንም ነገር አብረውት ያሉም ደግሞ ያውቁ ነበር። ተመልከቱ፣ ከነ በርናባስ ጋር የነበረውን ተጠያቂነት ማየት ትችላላችሁ በመጽሐፍ ቅዱሳችሁ። አንዳንዱ ተጠያቂነት እንኳን የለበትም እንደፈለገን ብላችሁ እንደፈለጋችሁ የምትሆኑት ሐዋርያነት የለም። እንደምትፈልጉት የምትሆኑበት ሐዋርያነት የለም። እንደሚፈልገው የምትሆንበት ነው ያለው። ስለዚህ ይህንን ነገር ማስተዋል ይኖርባችኋል። 18ኛ ለሰዎች አገልግሎት ይሰጣሉ እንጂ ኮንትሮል አያደርጉ፣ ኮንትሮለር አይደሉ። አንዱ እኔ አሁን እግዚአብሔር ደረርቶኝ ካለኝ ካራክተር መካከል አንዱ ይሄ ነው። የእኔ ካራክተር በደንብ ማለት ነው አውቀዋለሁ። እኔም ራሴ ማንኛውም ሰው ኮንትሮል አላደርግም። እነግረዋለሁ፣ አስተምርሻለሁ፣ አስተምርሃለሁ። ፈቅደህ በተማርከው ትምህርት በክርስቶስ ጥብርት ክርስቶስን ይዘ እኖራለሁ፣ አገለግላለሁ፣ ሄዳለሁ ስትል እንቃ ታገለግላል። ከዚያ የሆነ ቦታ ላይ አልፈልግም ካልክ በቃ አልፈለግክም። እኔ አምላክ አይደለሁ፣ ጆሮን አልጠመዘዘም እንዴ? በቃ ሰው ፍቃድ አለ፣ ሊማርም ፍቃድ አለው። ሐዋርያ ሆኖ ሊቀጥል እኮ ፍቃድ ነበረው። ማ ይሁዳ ከእንደገና ደግሞ ቢትሬይ ለማድረግም እሱን አሳልፎ ለመስጠት ለመሸጥም እሱ ላይ ብዙ ነገር ለማውራትም መብቱ ነው። በኋላ ላይ ሂሳብ ያወራርደ ምን ችግር አለው? አለ እኮ የሚሰማ አለ፣ የሚያይ አለ፣ ሞቲቭንም ይመረምራል። ማወራረድ አለ። ዝም ብሎማ መሸኛኘት የለም። በመንፈስ ዓለም ጊዜ አለው። ታወራርዳለህ። ምንም እሱ ችግር የለውም አለ ጌታ ማለት ነው። ስለዚህ ምንድን ነው ለሰዎች አገልግሎት የሚሰጡ ናቸው እንጂ ኮንትሮለር አይደሉ፣ ኮንትሮለር አይደሉ፣ ኮንትሮለር አይደሉ። በስርዓት በቤት ውስጥ እንድትሄዱ ይነግሯቸዋል። ከዛ ውጭ ግን የእናንተን ፈቃድ የሚጠመዝዙ አይደሉ፣ የሚጠመዝዙ አይደሉ። እንዲህ አይነት ካራክተር የላቸውም እውነተኛ ሐዋርያቶች። እንዲሁም ይላል መጽሐፍ ሲናገር ምዕራፍ 20 ቁጥር 28 ማቴዎስ ወንጌል፣ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስ የመጣው ሊያገለግል፣ ያውም ነፍሱን ሰጥቶ ነው ያገለገለ። ነፍሱን ሰጥቶ ምን ማለት ነው ታውቃላችሁ? ራሱን ሰጥቶ ኢጎ ሳይዘው እኔነት ሳይዘው ስታተስ ሳይዘው ወርዶ ጊዜ ሰጥቶ ሰዓት ሰጥቶ ህይወቱን ሰጥቶ እድሜውን ሰጥቶ ዘመኑን ሰጥቶ ነው እኮ ያገለገለ። አገልግሎት ነፍሳችሁን ለሰዎች መስጠት እንደሆነ ታውቃላችሁ? ሐዋርያንን የምትሉ ስሙኝ፣ ነፍስን መስጠት እንደሆነ ታውቃላችሁ? ብር መስጠት በጣም ቀላል ነገር ነው ወገኖች። ብር መስጠት ንፉግና ስታምነት ከሌለባችሁ ብር መስጠት በጣም ቀላል ብር መስጠት ቀላል ነው። ብር መስጠት ቀላል እንዳላችሁ አቅም ልትሰጡ ትችላላችሁ። ሰዎች ሰጪ ናቸውም እንዲባሉ ይሰጡም የለን ደስ ብሏቸውም ይሰጠዋል። ግን ብር መስጠት አይደለም ዋናው እኮ ነፍስ መስጠት። ነፍስ እንዴ ስሜት አልባ ሆነ፣ ኢጎ አልባ ሆነ፣ ዝናም ፍለጋ ሳይሆን በሰው ዘንድ ከበሬታም ፍለጋ ሳይሆን እንደ ጥራጊ ብትቆጠርም እንደ ትራሽ ብትቆጠርም ወርደህ ቅድም ብያቸዋል ወርደህ ውስጥ ያለው ነገር ወጥቶ ሰዎች ሻይ ወደሚያደርጉበት እንዲመጡ ማድረግ ኖርማል አይደለም። ይጠይቀሃል፣ ይጠይቀሃል። ኢጎ መጣል ይጠይቀሃል። እኔነት መጣል ይጠይቀሃል። ለሰዎች ነፍስን መስጠት ነው አገልግሎት። ጊዜህን፣ እድሜህን፣ እንቅልፍ ማጣትህን ያለፍክበት አንተ ጋር መከራ ሆኖ እነሱ ጋር እኮ
ድል እንዲሆን እኮ ነው። ነፍስ መስጠት እኮ እሱ ነው። አንተ ጋር በእሳት እንደ ቦይሊንግ ኦይል ውስጥ እያለፍክ አንተ፣ ሌሎቹ ግን በሰረገላ እንዲሆኑ እኮ ማድረግ ነው። ነፍስ መስጠት እኮ እንደዛ ነው። አንተ ተነቅፈ ተደብደበ፣ ሰዎች ግን በመልካም የእግዚአብሔርን ነገር ሲገልጡ ስታይ፣ ያ እኮ ነፍስ መስጠት ነው። አንተ ጋር ዱላውን ምኑን መጥቶበት፣ ሌሎቹ ግን መልካም ሲሆን እና ቀላል ነው እንዴ? ቀላል ነው እንዴ? ቀላል አይደል? ለዚህ ነው ማርቆስ 10:45 ላይ እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ዛሬ ላይ እንዲያገለግሏቸው የሚፈልጉትን አይደል እንዴ? የምትወዷቸው እኮ እናንተን የሚያገለግሏችሁን ሳይሆን እንደውም መልካም እኮ የምታደርጉላቸው በእናንተ መገልገል የሚፈልጉትን አይደል እንዴ? እስቲ አንድ ቀን ለእኔ ስጡኝ ብያውቃል የማለቱ እንኳን ራይት ኖሮኝ ማለት የማለቱ እንኳን ራይት ኖሮኝ ብያችሁ አውቃለሁ። በውስጥ መስመር የማገለግላችሁ፣ እዚህ አደባባይ የማገለግላችሁ አንድ ቀን ስጡ ለእኔ ብያችሁ አውቃለሁ? አላውቅም። ግን መብቴ ነው፣ ራይቴ ነው። ለምን ጠቅሚያችኋል? እግዚአብሔርን በመምሰል እንድትለማመዱ ስለ መስጠትም አስተምሬያቸዋል። እንግዲህ የፊታችን ቅዳሜ ልደቴ ነው። እግዚአብሔር ይመስገን፣ የፊታችን ቅዳሜ ልደቴ ነው። ወደዚህ ዓለም የገባሁበትን 30 ገምቱ፣ እስኪ ገምቱ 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 ገምቱ። እሺ 30 ስንት ገምቶኝ እስቲ። ኦኬ እግዚአብሔር ይመስገን። የፊታችን ቅዳሜ ጁን 26 እግዚአብሔርን አከብራለሁ፣ አመሰግናለሁ። ከእናንተ ጋር ቅዳሜ ልዩ ጊዜ ይኖረኛል፣ የጸሎት ጊዜ ዲበኮ 33 በመገለጥ መሆን አለበት መቼ በመገለጥ መሆን አለበት። በመገለጥ መሆን አለበት። ዲበኩ ያገኘሽው? ኧረ 35 እግዚአብሔር ይመስገን። አንዳንዶቹ መረቀውልኛል። እሺ ምረቃ እያየው ነው። በመገለጥ የተናገራችሁትንም እያየው ነው። እዚህ ክርስቲያን 34 35 እግዚአብሔር 35 በለው ጌታዬ፣ 34 ጥሩ ገምተው በለው። እሺ በግምት እንዳላልቅ እኔው ራሴ ልናገረው፣ በቃ በግምት እንዳላልቅ። እሺ በፊታችን ቅዳሜ 33ኛ ዓመቴን ወደዚህ ዓለም ከገባው ማለት 33 ዓመቴን አከብራለሁ። በጣም የሚገርማችሁ 15ቱንም ዓመት ሳገለግል ጠቅላላ ልደቴ የተከበረው በአገልግሎት ነው። አገልግሎት ላይ ያለው ነው የተከበረው። ቡታጀራ ያለሁኝ 23 እና 24 ያ 23 እና 24ቴን ቡታጀራ ያለው ሱዳን ያለው ከጉባኤው ከህዝቡ ጋር ነው ያከበርኩት። ሱዳን ያለው 25 26 ዓመቴ። በዚሁ አጋጣሚ ሁሉንም ማመስገን እንፈልጋለን። ከእንደገና ደግሞ ኢሮፕ ያለውኝ፣ ኢሮፖች የምሰሙኝ በጣም ወዳችኋለሁ። ሱዳን የምሰሙኝ አፍሪካ ሀገር፣ ከእንደገና ደግሞ ኢትዮጵያ የነበራችሁ በአገልግሎት በመንገድ ያብራችሁ የነበራችሁ አገልጋዮች፣ ምዕመናን ጠቅላል በጣም ወዳችኋል፣ አከብራችኋል። ስዊድን ያለው ደግሞ ያከበሩልኝ ስንት ነው? ያ 28 እና 29 28 እና 29 እዚህ አሜሪካ ደግሞ መጥቼ አብረውኝ የሚያገለግሉ በቤተክርስቲያን ያሉ አገልጋዮች ጠቅላላ ደግሞ ከ30 ጀምሮ አሁን እስካለሁበት 29 ጀምሮ እስካሁን እስካለሁበት እስከ 33 ዓመቴ ድረስ ኦልሞስት አሁን እንግዲህ 4 ዓመት መሆኑ ነው። ጠቅላላ በዚህ ነው ያሳለፍኩት ማለት እያገለገልኩ ማለት እና በጣም በዚሁ አጋጣሚ ልባርካችሁ ወዳለሁ። ስዊድን እያለሁ ሰርፕራይዝ ያደረጋችሁኝ እንዴ! ሃፒ በርዝዴ ብቻማ አይባልም።
ብላችሁ እኔ ባላወቅኩበት ደረጃ ስዊድኖች በጣም በጣም የሚገርም ሚሞሪ አለኝ ከእናንተ ጋር። ሱዳኖች የሚገርም ሚሞሪ አለኝ። ቡታጀራዎች በጣም የሚገርም ሚሞሪ ከእናንተ ጋር አለ። ዩኤሶች ከእናንተ ጋር የሚገርም ሚሞሪ አለኝ። እግዚአብሔርን እባርካለሁ። እንግዲህ ሰርፕራይዝ ያደረጋችሁኝ እንደውም በተለይ ስዊድኖች አስታውሳለሁ፣ ሱዳኖችንም አስታውሳለሁ። አሉ እዚህ ውስጥ አሁን እዚህ ራሱ አሉ፣ አሁን የምናገረውን ነገር የሚያውቁ ያደረጉ። በተለይ ስዊድኖች ሰርፕራይዝ አድርጋችሁኛል። በሚበላ በሚጠጣው ከዛ በዘለለ ፍቅራችሁን ያስፈልገዋል ብላችሁ ባመናችሁት ሰምቻለሁ። የዛን ጊዜ ከጉድለታችሁ ገንዘብ አዋታችሁ እግዚአብሔርን ጸጋ እውቅና ሰጥታችሁ ሰርፕራይዝ ያደረጋችሁኝ ማለት ነው። እግዚአብሔር ዘመናችሁን ይባርክ፣ እግዚአብሔር ዘመናችሁን ይባርክ። እዚህ አሜሪካ ላይም እንደዚህ ያደርጋችኋል እስካሁን በመጣሁበት እና ዛሬ ጠቅልዬ ሁላችሁንም ማመስገን እፈልጋለሁ። እንግዲህ አጋጣሚው መሀል ላይ የገባ ነገር ነው የማወራው። እንግዲህ ሃፒ በርዝዴያችሁን በዚህ ሃፒ በርዝዴ በሚለው እንዲህ በሚጨፍረው ብቻ ሳይሆን በመገለጥ ያደረጋችሁ ልታደርጉ የምትፈልጉ ሁሉ ጌታ ይባርካችሁ። እሺ፣ ይህንን ካልኩኝ ለሰዎች አገልግሎት የሚሰጡ ናቸው ማለት ነው። አገልግሎት ይሰጣል እና ደስ ይለኛል። እንግዲህ ምንም እንደው ሳይሰራብኝ ጌታ 33 ደርሻለሁ። ከዚህ በኋላ ግን በብዙ እንደሚሰራብኝ አምናለሁ። ገና ብዙ ሳልጠቅም 33 ማይሌጅ አለው። 33 ማይሌጅ አለው። እንግዲህ ከዚህ በኋላ ደግሞ በጥሩ ጌታ እንደሚገለጥብኝ አምናለሁ እና ጸሎታችሁ እንደማይለየኝ በእግዚአብሔር ፊት አምናል። ኦኬ፣ እንጨርሰው። 19ኛ ሰዎች በእነሱ ጸጋ ስር እንዲካፈሉ እንዲያድጉ የሚያደርጉ ናቸው ሐዋርያት። እንዲካፈሉ ለምሳሌ ኢየሱስ 12ቱን ተካ፣ 12ቱ ሌሎች ከነሱ ስር ተኩ። ከዛ ደግሞ የመሰረት ሐዋርያን ጳውሎስ ብትመለከቱ ደግሞ መጽሐፉን የጻፈልን የመሰረት ሐዋርያ የምንለው ጢሞቴዎስን፣ ቲቶን፣ ፊሊሞናን ወዘተ እየተኩ ነው የሄዱት። አንዳንዱ ተመልከቱት ሐዋርያ ነው ወይንም አገልጋይ ነው፣ የቸርች መሪ ነው። ምንም እዛ ቦታ ላይ ሪፕሌስ የሚሆን ሰው የለም። ምንም እኮ ነው የምላቸው። የወጡ ወይ ሴቶች ወይ ወንዶች በእግዚአብሔር ጸጋ እንኳን የሚገለጡ የሉ። እሱ ብቻ ነው። እንዴት እንደዚህ ይሆናል? ስለዚህ አይናችን ከፍተ ማየት አለብን። ሰዎችን በጸጋ ማካፈል፣ ሰዎች እንዲገለጡ ማድረግ፣ እንዲያልፉ ማለግ፣ እንዲገለጡ ማድረግ ይገባል ማለት ነው። የመጨረሻ 20ኛው የሐዋርያነት መለኪያ መከራ መቀበል ነው። እዚህ ጋር በጣም መሰረታዊ ነገር መናገር እፈልጋል። ይኸውላችሁ መከራ የሚባል ነገር ይለያያል። ለምሳሌ በሚቀጥለው ፓስተርነትን እንጀምራለን፣ ሌሎችንም እናያቸዋለንና ይኸውላችሁ ሐዋርያ መከራ ነው። የሐዋርያዊ ጸጋ ላይ ያለ ሰው ያለበት መከራና አንድ ፓስተር ያለበት የፓስተርነት መከራ ከሐዋርያነት መከራ ይለያል። የነብይነት ጸጋ ውስጥ ያለ ሰው የሚቀበለው መከራ አስተማሪ የሆነው ሰው ካለው ከሚቀበለው መከራ ይለያያል። ሁሉም የጸጋ ስጦታዎች ግን ራሳቸውን የቻለ ሰፈሪንግ አለባቸው። አፖስቶሊክ ሰፈሪንግ የሚባለው በጣም ከአይነቱ ከሌሎቹ የጸጋ ስጦታዎች አይነቱ ትንሽ ከፍ ያለ ነው፣ ደረጃው ትንሽ ከፍ ያለ ነው። በጣም በብዙ መከራ ውስጥ ነው የሚያልፉት። ባይዘው እኔ አንዱ ምስክር ነኝ። አሁን እኔ ምስክር ነኝ። ምክንያቱም በዚህ ጸጋ ውስጥ ስላለው ያለፍኩበትን ነገር አውቃለሁ። የተገለጠም የአደባባይ ጉዳይ ነው እና ጌታ በረዳኝ መጠን በቪዲዮም በፎቶ መረጃ አለው። ደግነቱ እሱ ነው። ያው ሰው አንዳንዱ ስለማያምን በፎቶ ነው የምታሳዩ፣ በቪዲዮ ነው የምታሳዩ። እና በብዙ መከራ ውስጥ የሚያልፉ ናቸው። በጣም ብዙ መከራ አለባቸው። ለምሳሌ ጳውሎስን አንስቼ በዚህ ልጠቅልልላቸው። ለምሳሌ ጳውሎስ ሁለተኛ ጢሞቴዎስ፣ ሁለተኛ ቆሮንቶስ ምዕራፍ 6 ከ1 እስከ 11 ሲናገር ያለፈበትን መከራ ይናገራል። ያ ብቻ አይደለም፣ እዛው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ ብትመለከቱት አሁንም መከራውን ይናገራል። ለምሳሌ ከሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 25 ልጀምርላችሁ። ሶስት ጊዜ በበትር ተመታው፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ በፍርሃት በጭንቀት። ኦ ጳውሎስ
ሶስት ጊዜ በበትር ተመተው አይሁድ አንድ ሊቀር ስንት ጊዜ እየገረፉት ማለት እየገረፉት ማለት እየገረፉት እየገረፉት ሶስት ጊዜ በበትር ተመተው አንድ ጊዜ በድንጋይ ተወገርኩ። ሞተ ብለው እኮ ወግረውት ሄደው መርከቤ ሶስት ጊዜ ተሰበረ። መርከቡን ሰብረውበታል። መርከቡን ሰብረውበታል። ያ ብቻ አይደለም። ሌሊትና ቀን በባህር ኖርኩኝ። ሌሊትና ቀን በባህር አስቡት፣ በባህር ሌሊትና ቀን። ዕብራውያን ምዕራፍ 11 ቁጥር 37 ላይ ስለሚያልፍባቸው መከራ ተመልከቱ። በድንጋይ ተወግረው ሞቱ፣ ተወግረው ሞቱ። አሁን ድንጋዩ ተቀይሯል። አሁን ዳን ታውቃላችሁ፣ ድንጋዩ የሰው ቃል፣ የክፎች ቃል፣ ሰይጣን የሚጠቀምባቸው ሰራተኞች ቃል ነው። አሁን ላይ አሁን ላይ አሁን ላይ ማለት ድንጋዩ አይነቱ ተቀይሯል። ባይዘወይ እና በ21ኛው ሴንቸሪ ድንጋይ አንስቶ ሊወግር ትፈልጋለህ? ገጠር ከተማ ሄደ ካልሆነ በቀር ሌላኛው እምነት አንገትን ካላረደው በቀር ወይ በድንጋይ ወግረው ቀብረው ካልገደሉ በቀር ገጠር ላይ። አሁንማ ባደገው ሀገር ላይ የምትንቀሳቀሱ ሰዎች በሲስተም ነው የምትመቱት፣ በሲስተም በግሩፕ ነው። ግሩፕ ይዘው ነው የሚመቷችሁ፣ በቃል ነው የሚመቷችሁ፣ በክፋት ነው፣ በአመፅ ነው። ልክ እንደ ጳውሎስ አንጥረኛው እስክንድሮስ ከፋብኝ እንዳለው አይነት ማለት። ስለዚህ በድንጋይ ተወግረው ሞቱ። በወቅቱ የነበሩ ሐዋርያት ዝም ብሎ እጃችን ላይ ይሄ ወንጌል አልመጣም። ሐዋርያት ነፍሳቸውን ነው አካላቸውን ነው ሁለ ነገራቸውን ነው ሉዝ ያደረጉት። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ። ካን ኢማጂን በመጋዝ መሰንጠቅ፣ በመጋዝ ተሰንጥቀው በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። እነ ዮሐንስን ተመልክቶ ሐዋርያቶችን ተብሎ ሰፈሪንግ ውስጥ ያልፋል። አሁን ግን እነሱ ዘመን ላይ እንደነበረው አይነት አይደለም ሰፈሪንጉ። አሁን ላይ ያላቸው የቤተ ክርስቲያን የጸጋ ሐዋርያቶች እናንተ ላይ የሚያልፈው የመከራ አይነት ሌላ አይነቱ ይለያል። አሁን ከለሩን ይቀይራል። ሲዝኑ ሌላ ስለሆነ፣ ዘመኑ ሌላ ስለሆነ ልክ እንደ ዘመኑ እንደ ሲዝኑ መልኩንም ይቀይራል መከራው። ለምሳሌ አሁን ላይ በጣም ሰፈር ልታደርጉ የምትችሉት በሰዎች ቅናት፣ በክፋት፣ በሚያወሩባቸው ወሬ፣ በሚፈጥሩባችሁ ነገር፣ በጀርባ በሚያነሱባችሁ ነገር፣ ተቀባይነት እንዳታገኙ በሚያደርጉበት አካሄድ፣ በግሩፕ ተደራጅተው በሚያደርጉት አካሄድ፣ ከተለያየ ነገር ጋር በሚያነኳኳቸው አሰራር ሊሆን ይችላል። ወይም ፋይናንሻል ነገር ላይ ሰፈር ልታደርጉ ትችላላችሁ። የተጠራችሁበትን ነገር እንዳትገልጡ ብዙ ቻሌንጆች በመንገዳችሁ ሊመጡ ይችላል። ዛሬ ላይ ያለብን ፈተና ብዙ ብዙ አይነት ነው። ከለሩ ይለያል ማለት ነው። መከራው እንዳለ ነው፣ ግን የመከራው አይነት ይለያል። የመከራው አይነት ይለያል። ስለዚህ መከራ የሌለበት እንዳይመስላችሁ፣ ሐዋርያነት በጣም በጣም ብዙ ቻሌንጆች አሉበት። ስለዚህ ስንጠቀልለው፣ የመጨረሻ ስንጠቀልለው ሐዋርያነትን ዛሬ መዝጋት ስላለብን፣ ሐዋርያነት የራሱ የእግዚአብሔር የሆነውን ባህሪ መግለጥና መወከል እንደሆነ መርሳት የለባችሁም። ይህንን ማስመር እፈልጋል። ሐዋርያነት የእድገት ጉዳይ አይደለም ብያለሁ፣ የሚተላለፍ ጉዳይ አይደለም ብያለሁ። ግሬስ ካራክተሩ ራሱ ባህሪው ራሱ የሰው አይደለም። ባይዘወ ኢለመንቱ ራሱ የሰው አይደለም፣ የራሱ የእግዚአብሔር ነው። በዛ ካራክተር እንድትገለጥ ስቦ ሲለቅህ በህዝቡ መካከል ማለት ነው። እና ኖርማል አይደለም፣ እንደ ቀላል ነገር እንዳታዩት፣ አቢዩዝም እንዳታደርጉት። የምትጠየቁበት ጉዳይ ነው፣ ተጠንቀቁ። እንግዲህ በተለያየ ጸጋ ውስጥ ላላችሁ ስልጠና እንሰጣለን ብለናል። በጸጋ ስጦታ ውስጥ መሰልጠን የምፈልጉ ስልጠናውን ስንወስድ ደግሞ ልክ እንደዚህ ሃይላይት እንዳወራሁት አይደለም ማወራው፣ ማስተምረው ዲፕ ነው፣ በጣም ዲፕ ነው። እሱን ለሚሰለጥኑ የጸጋው በጸጋው ላይ ለተጠሩ ሰዎች የምናሰለጥን ይሆናል። ስንጠቀልለው ሐዋርያዊ ጸጋ ራሱ ባህሪ አለው። ባህሪውን ፈጠን ብዬ ልናገር፣ የመጀመሪያ ጥበብ ነው። የሚገለጥባቸው ጥበብ ከሰው ጥበብ ከተለያየ ጥበብ የተለየ ነው። የሚያወሩት ጥበብ መለኮታዊ ጥበብ ክርስቶስን ስለሆነ የሚገልጡበት እይታ በጣም የተለየ ነው። ዳይሜንሽን ልባቸው፣ ሐዋርያዊ ሀርት ያላቸው ሐዋርያቶች ሐዋርያዊ ልብ አላቸው። ሐዋርያዊ ሀርት ያላቸው ሰዎች ሀርታቸው፣ አገላለጣቸው፣ መገለጣቸው፣ አካሄዳቸው ሁሉ የተለየ ነው። ያ ብቻ አይደለም፣ የትምህርት መሰረታቸው ትኩረታቸው ክርስቶስ ነው። ተመልከቱ እንግዲህ እዚህ የተማራችሁ በውስጥም በውጭ የምትማሩ ሁሉንም ርዕስ አንስተን እናስተምር። ምንድነው የምናስተምራችሁ? ክርስቶስ እያለ ለምን ሐዋርያዊ ጸጋው ባህሪው ይሄ ነው። በቃ የትኛውንም ትምህርት የትኛውንም የሚያወራ ክርስቶስን ነው የሚያወራ። ሴንተሩ ክርስቶስ ነው፣ የትምህርት መስመሩ ክርስቶስ ነው። ክርስቶስን ነው በልባችሁ ውስጥ የሚስለው። ለዚህ ነው ከዛ ውጭ እዚህ ሚዲያ ላይ አሰሙም፣ እኛ ጋር መታችሁ ክርስቶስን ብቻ ነው የምትሰሙት።
ለትምህርት ለምሳሌ እንዲሆን እናነሳቸዋለን። ሌሎቹን ግን ሴንተር ክርስቶስን ነው የምትማሩ። ለምን? የምትነጠቁት ክርስቶስን ከመሰላችሁ ብቻ ነው። ክርስቲያን ከሆናችሁ ብቻ ነው የምትነጠቁት። ስለዚህ እዛ ነገር ላይ ነው ፎከስ አድርገው ሐዋርያዊ ግሬስ ያለው ሰው ትምህርቱ፣ ስብከቱ ሁሉ እሱ ነው። በቃ ፎከስ አድርገው የሚያስተምረው እሱን ነው ማለት። ሌላ ሐዋርያ በካራክተራቸው የሚወስዱት የሚገለጡበት መከራ አላቸው፣ የሚከበሉት መከራ አላቸው። ካራክተሩ ነው ይሄ፣ የጸጋው ባህሪ ነው። ያ ብቻ አይደለም፣ ቦልድነሳቸው ይለያል። ከአስተማሪ ከፓስተር ከወንጌላዊ ከመጋቢ የሐዋርያት ቦልድነስ ይለያል፣ ድፍረታቸው ይለያል። ሐዋርያዊ ቦልድነስ አለ። የሐዋርያቶች ቦልድነስ በጣም ሀይ ነው። ከግሬሱ አንጻር ነው እንደዛ የሆኑት ማለት ነው። አይናውጣ ሆነው ምናምን አይደለም፣ የተሻሉ ሆነው ምናምን አይደለም ከሌላው። ጸጋው ራሱ ነው እንደዚህ የሚያደርጋቸው። አሁን አፖስትል ቡርን ደፋር ነው ምናምን ትሉኛላችሁ አንዳንዶቻችሁ። ደፋር ሆኜ አይደለም፣ ጸጋው ነው እንደዚህ ያደረገው። ጸጋው ነው እንደሚያደርገኝ ስናገር ፊት ለፊት ነው የምናገረው፣ ስገስጽ ፊት ለፊት ነው። የተጋበዝኩበትን ቦታ እዚህም የትን ቦታ ሳስተምር በቀጥታ አንዳንድ ነገሮችን ጌታ ምን ይላል ስትሉኝ፣ አንዳንዶቻችሁን ጣሉ ያልኳችሁ ብዙዎች ሰዎች አላችሁ። ወዳጅነታችሁን ከኔ ጋር ያላችሁን ወዳጅነት አስቤ እሱ ሳይዘኝ ኖ እግዚአብሔር ኖ ይላል ያልኳችሁ ብዙዎች አላችሁ። ተዉ ይሄ ነገር የእናንተ ነገር አይደለም ተዉት ያልኳችሁ ብዙ ሰዎች አለ። እንደዛ ብያቸው ደግሞ የጠሉኝም ደግሞ አሉ። እኔ ምን አገባኝ የጥም እኔ አገልግሎቴ ለእግዚአብሔር ነው። ነገ ደግሞ እንደሚያመሰግኑኝ ያውቃል። ተዉ ይህንን ካራክተር ይሄ ነገር አያዋጣችሁም ያልኳቸው ብዙዎች አሉ። አገልጋዮችም የሚገለገሉም ሰዎች ተዉ በቃ ፊት ለፊት ነው የምናገረው ማለት ነው። የግሬሱ አይነት ነው። ግሬሱ ነው እንደዚህ የሚያደርገው ማለት ነው። ስለዚህ በጣም ደፋሮች ናቸው። ድፍረታቸው የተነሳው የእግዚአብሔርን ፍቃድ ከማወቃቸው። አንድ ሰው ደፋር የሚሆነው የእግዚአብሔርን ፍቃድ ባወቀበት። ያ ብቻ አይደለም፣ ታምራትና ድንቅ ምልክት በላያቸው ይገለጣል። ይሄ ሐዋርያዊ ግሬስ ውስጥ ያሉ ሰዎች የሚያልፍባቸው ነገር ነው። ኢዝሊ ነው ሚራክል በእነሱ የሚያልፈው። ኢዝሊ ነው ምልክት ድንቆች የሚደረገው። አይታችኋል፣ በዚህ በመጣችሁበት አገልግሎት ሁሉ ሁል ጊዜ እግዚአብሔር ምልክት ይሰጣችኋል። ድንቅ ምልክት ቃሉን ያጸናል። ከዚህ በኋላ በነገራችን ላይ ከዚህ በኋላ የትኛውንም ቃሉን ይዞ የሚያገለግል ሰው ቃሉ ባለቤት አለውና የቃሉን ባለቤት የማይገልጥ ከሆነ ከዚህ በኋላ ትውልዱ ራሱ ቱ ብሎ የሚተፋበት ሲዝን ላይ መጥተናል። ስለዚህ ዝም ብለህ ቀልጥቅስ እያጋጨ የምትሸውድበት ነገር ከዚህ በኋላ አይቀጥልም። ያው እግዚአብሔር ምስክሬ ለአገልጋዮች ሁሉ ነው የምናገረው ይህንን። ከዚህ በኋላ የዚህ ቃል አገልጋይ ነኝ ካልክ የቃሉ አገልጋይ ከሆን ቃሉ ባለቤት አለ። መለኮት ባለቤቱ እግዚአብሔር ይባላል። ገልጣ አሳየኝ ይላል ይህንን ትውልድ። ካለዛ ዝም ብለህ እየመጣ እየተንቀጠቀጥክ ምናምን ላሏብ እያለ ዝም ብለህ ስፖርት ሰርተ የምትወጣበት ነገር ከዚህ በኋላ አይሰራም። ለምን መሰለ? የመጨረሻው የመንግስቱ ወንጌል ክብር፣ የመጨረሻው የጸጋው ሙላት፣ የመጨረሻው የመንግስቱ ወንጌል ኃይል የሚገለጥበት ሲዝን። ስለዚህ ከዚህ በኋላ ትውልዱ መሸወድ አትችልም። ራሱ የምትለይበት ነገር በከረረ መንገድ መጥቶልሃል። ከአሁኑ ከጌታ ጋር ኅብረትን አስተካክለ እርሱን ለመግለጥ በሚሆን ደረጃ ህይወትን ሰጥተ ከሮንግ ሞቲቭ ነፃ ወጥተ ክብሩን ለመግለጥ የጸጋው ሙላት እንዲገለጥብህ ተዘጋጅ። ዝም ብለህ ወሬ አውርተ የምትወርድበት አውዱን አውርተ ጥቅሱን ታሪካዊ ዳራውን አውርደ የምትወርድበት ነገር ከዚህ በኋላ የለም። ይሄ ያሰት ነው የምትል ከሆነ እውነተኛውን ገልጣ አሳየን ይልሃል ትውልድ። በቃ ከዚህ በኋላ እውነቴን ነው የምልሽ እህቴ፣ ይህንን ነው የምነግርህ። ካሁኑ ደጋግሜ ተናግሬ ያለው የማገለግለው አምላክ ያው ነው ካልክ እሳት ይጠይቀሃል፣ እሳት ማውረድ አለብህ። ያማ ሐሰተኛ ነው በአውል ነቢያት ሐሰተኞች ናቸው የምትል ከሆነ እውነተኛውን ጌታ ገልጠ ማሳየት ይጠበቅብሃል። ዝም ብለህ በቃላት ብቻ አውርተህ የምታቆመው ጉዳይ አይደለም። በታሪክ እናስረዳለን እውነት ነው። በጥቅስ እናስረዳለን እውነት ነው። ታሪካዊ ዳራ እንነግራቸዋለን እውነት ነው። የእውነተኛውን የወንጌል ሚዛንና እውነት እንሞግታቸዋለን እውነት ነው። ግን ከዛ ባለፈ ራሱ አምላክህን የምትሞግችለትን ጌታ ገልጠ ማሳየት አለብህ። ካለዛ ወንድሜ ነው የሚልህ አሁን ትውልዱ። በቃ ይሄ ነው የሚሆነው። ሃይላይቱን ተናግሬያለሁ። ይሄ ነው የሚሆነው። እውነቱ ይሄ ነው። ስለዚህ የሚዲያን አክሰስ፣ የአገልግሎትን አክሰስ፣ የህዝብን አክሰስ ያገኛችሁ ሰዎች ከዚህ በኋላ ህዝቡ
ዝም ብሎ አሜን የሚልበት ዝም ብሎ አንተ ስታወራ ወደዛ ያ ሲያወራ ወደዚህ የሚልበት ቦታ አይደለም። ራሱ ክብሩን የቃሉ ባለቤትን ካልገለጥክ አይቀበልህም። በቃ በቃ አይቀበልህም። በቃ አይቀበልህም። ምን ችግር አለ? ይኸውላችሁ አጥንቶ እኮ ማውራት በጣም ቀላል ነው። በጣም ቀላል ነው። ባይዘው ቀላሉ ነገር ምን እንደው ታውቃላችሁ? አጥንቶ ማውራት ባይዘው ወይ ለመከራከር ብለው እኮ አንዳንድ የሌላ እምነት ግሩፕ ውስጥ ያሉ እኮ ኦርቶዶክሶች ወይንም ካቶሊኮች ወይንም ሙስሊሞች ወይንም ጆቫ ዊትነሶች ወይንም ኦሊጂሰሶች ፕሮቴስታንትን ለማሳመንና ከዛ ለማውጣት ብለው ለማሳት ብለው የራሳቸውን መጽሐፍ ሳይሆን የእኛን ይህንን መጽሐፍ ቴዎሎጂ ገብተው አጥንተዋል። ግሪክ፣ ላቲኑ፣ ሂብሩ፣ ታሪካዊ እንትኑ፣ የሰባው ሊቃናት ትርጉም ምናምን እያሉ ሰዋሰዋዊው ትርጉሙን እኛውን በወንጌል ምናምን ምን ተረጉሙባቸው አሉ አይደል? እነዛን ሁሉ እያሉ ያወሩላል፣ ያወሩልሻል። ታዲያ ልዩነት በምን ይታወቅ? የምታወራለትን ጌታ ካልገለጥከው በምን ይታወቅ? እንዴት እንለይህ? እሺ እንዴት እንለይህ? የሚያወራል እኮ ሙስሊሙ በደንብ ነው እንዴ? ስንት አፍ የሚያዘጉ አላያችሁ? ምን አይታችኋል? አይደል አሉ እኮ። ከዚህ በኋላ ግን ማለት ነው ይኸውልህ፣ መለያው ምን መሰለህ? አንተ የእግዚአብሔር መሆን የምትለየው ቃሉን በማውራትህ ብቻ አይደለም፣ የቃሉን ባለቤት በመግለጥህ ጭምር። ካለዛ እነግርሃለሁ ተደባልቀህ መቀጠል አይቻልም። ይህንን እወቀው፣ እወቂው። በቃ አለ ብለህ የምታምነው ጌታ ካለ ከማስተማር በዘለለ የቃሉ ባለቤትን ገልጠህ ማሳየት አለብህ። በቃል መገለጥ ቁጭ ብድግ ማድረግ አጥንተው ቴዎሎጂ ተምረው የሚችሉበት ብዙ አሉ፣ እኛን የሚበልጡ እኮ ነው የምላችሁ። ጉዳዩ ግን መለያው እሱ አይደለም፣ የቃሉ ባለቤት የዚህ ቃል ባለቤትን የመግለጥ ጉዳይ። ስለዚህ ከዚህ በኋላ በጣም ብዙ መጥራት ይሆናል። ባይዘው እግዚአብሔር ቤቱን ያጠራዋል። የሚያጠራው በምን እንደው ታውቃላችሁ? ራሱ በሚገለጥበትና በማይገለጥበት አገልግሎት ነው የሚያጠራው። ሐሰተኛውንም እውነተኛውንም የምትለዩት ከዚህ በኋላ በዚህ ነው። ይኸው ዛሬችን መዝግቧል። ብዙ መልእክቶችንም በሌላ ቦታ ላይ አስተላልፌያለሁ። ለእናንተ ግን ዛሬ ነግሬያችኋለሁ። ከዚህ ቀደምም ትንሽ ሃይላይት አድርጌያለሁ። ከዚህ በኋላ እንዲህ ነው የሚሆነው። ራሱ እግዚአብሔር ነው ቤቱን የሚያጠራው። በምን ሲባል ይኸውልህ፣ ዝም ብለህ ዘመንን ሁሉ የቃሉን ባለቤት ሳትገልጥ ቃሉን ብቻ አውርተህ የምትጨርስበት ዘመን አይደለም አሁን። ቃሉንም ታወራለህ፣ የቃሉንም ባለቤት መግለጥ መጀመር አለብህ። ካለዛ ኦኬ፣ ይሄንን አስተውል። ስለዚህ ድንቅና ምልክት፣ ሌላው የንግግር ጥልቀታቸው። ሲያወሩ ሐዋርያቶች በባህሪያቸው የሚያወሩበት የቃሉ መረዳት ጥልቀት ዲፕ ነው፣ በጣም ዲፕ ነው። የሚያወሩበት ጥልቀት በጣም ዲፕ ነው። ይሄ የሐዋርያት እውነተኛ ሐዋርያቶች ካራክተር። ሌላው የእይታቸው እይታቸው በጣም ሰፊ ነው። እንደ ሰው አይደለም የሚያዩት፣ በራሳቸው ውስጥ በሚገለጠው ጌታ አይን ልክ ነው የሚያዩት። ለምሳሌ ሰዎችን ሲያዩ በዘር አያዩ፣ በቁመት አያዩ፣ በእድሜ አያዩ፣ ባላቸው ልምድ አያዩ። በክርስቶስ ሰዎችን የማየት አቅም አላቸው። ዘረኛ አይደሉም። አሁን እኮ ዘረኝነቱ ቸርች ውስጥ ነው ያለው። ኦሮሞ፣ አማራ፣ ጉራጌ እንትን እንትን ተብሎ ተከፋፍሎ ቁጭ ሲገባበዙ ራሱ አገልጋይ በጣም እኮ ያሳፍር። አማራ ነው አዎ ጋብዘው፣ ጉራጌ ነው አዎ ጋብዘው። እርስ በርስ ራሱ እኮ የምታዩቸው በጣም እኮ የሚያስቀይም ነገር ነው ያለ የሚገባበዙት ራሱ። እኔ እንደዚህ አይነት ቦታ ራሱ መጋበዝም አልፈልግም። እንትን ነው አዎ ምንድን ነው ቋንቋ የሚናገረው እንትን በቃ ጋብዘው። በጥቅማ ጥቅም አድርገውታል፣ ፖለቲካ አድርገውታል። ሙሉ በቃ ቸርች ፖለቲካ። እግዚአብሔር ግን ያጠራለሁ። በቃ ጥርት ነው የሚያደርገው። እንዴት እንደሚያጠራ ታየዋለሁ። ይኸውልህ ጎልቶ እየወጣ የሚሄደው ከዚህ በኋላ ዝም ብሎ ምላሱን እስኪያልበው ድረስ ጥቅስ የሚያወራውን ሰው አይደል። ራሱ እግዚአብሔር ይመሰክራል። ሰዎች ከጌታ ጋር መገናኘት ይጀምራል። አንተ ትወጣለህ፣ ሰዎች ከጌታ ጋር መገናኘት ይጀምራል። አንተ ብቻ ትናገራለህ በጸጋ በተጠራህበት። ከዛ በኋላ ከጌታ ጋር ሰዎች ይገናኛሉ። ህብረታቸው፣ ፍቅራቸው ይታደሳል። ጸሎት ጉልበታቸው ይጨምራል። ኦ እባካችሁ ማክሰኞ ማክሰኞ፣ ቅዳሜ ቅዳሜ ባለን አገልግሎት ተካፈሉ ፕሊስ። ብዙ ሰዎች ጌታን እያዩ ቤሪያ ላይ ያለው አገልግሎት የምትካፈሉ ሰዎች በተለያየ አቅጣጫ እዚህ አፖስትል ሚኒስትሪስ በትሮን ላይፍ ኢንተርናሽናል ቸርች እየተካፈላችሁ ያላችሁ፣ ይሄ ነው እየሆነ ያለ። ሰዎች ጌታን በግልጥ እያዩ እየተገናኛቸው በጣም ይገርማል። አሁን ምስክርነት እየሰማን ነበር ማክሰኞ።
የጸሎት ህይወታቸው በፊት ምንም መጸለይ የማይችሉ ሰዎች እንቅልፍ እንቅልፍ የሚላቸው ቃል ማንበብ አሁን ጌታ ጌታ ብለው ፍቅሩ በቃ ጨምሮባቸው እንደ አዲስ ክርስቲያን ለምን አዩታ ክብሩን አዩታ ተገናኙዋ ከጌታ ጋር በቃ እኔ አገናኘቼ ጸጋው ነው ትገናኛለህ እወጣለሁ ከአምላክ ጋር ትቀጥላለህ ህብረትህ ከእሱ ጋር ይሆናል ከእሱ የምትቀበለውን ትቀበላለህ እሱን በትክክል እንድታየው ነው እንጂ ጥማቴ በጣም የመስበክ ጥማት አይደለም እኔ ያለ ክርስቶስ እንዲሳልብ ከእሱ ጋር ህብረት እንዲኖር ከእሱ ጋር ህብረት እንዲኖር በጣም ይቀርባል የምሰማው ምስክር ግብ ውስጥ ማክሰኞ ማክሰኞ የሚገራርም ነገር ነው የምሰማው ግብ ውስጥ ቤሪያ ላይ ሳገለግል ግብ ውስጥ ቅዳሜ ቅዳሜ የሚገርም ነው በቃ ሰዎች ክርስቶስ ክርስቶስ መምጣቱን ንጥቀት ለሰዎች መመስከር ላይ የጸሎት ህይወታቸው ምን አለ አንዱ ሲመሰክር አምስት ሚኒመም 3 ሰዓት ተኩል ማክሲመም 5 ሰዓትን መጸለይ ጀምርኳል። ብዙ ሰዎች ነው እንደዚህ የሚመሰክሩ ጌታ ተገልጦ ነክቷቸው አይተውት እንዲህ ያለ ነው ጌታ ያለው በጉባኤያችን እየተገለጠ ለብዙዎች እየተገለጠ ለመጣ ልገለጥ ነው ቀርቧል ጊዜው ፊታችሁን አንጹ አጥሩ ነውራችሁን አስወግዱ ያለ እየተናገረ ነው ጉባኤ ላይ እየተገለጠ ጌታ ኑ ወደ ሐሳቡ ኑ ፕሊዝ በጣም ይገርማል በሌሊት እየገቡ ከኢትዮጵያ ከኢሮፕ ሌሊት አሁን የማክሰኞ ሰዓት አሁን እናስተካክለዋለን ቴሌኮንፈረንሱን በሁለት እንከፍለዋለን ኢሮፕ ላላችሁና እዚህ አሜሪካ ላላችሁ ካናዳን አውስትራሊያን ጨምሮ እንከፍለውና አንድ ሁለት ፕሮግራም ሶስት ፕሮግራም እናረጋለን ማለት የጸሎት ፕሮግራም በቃ እሱን ማግኘት እሱን ማየት እሱ ለእናንተ መታየት ያውም እኮ እሱ ቀብድ ነው ጠቅልለን ደግሞ በንጥቀት እንገባበታለን ዋናው ህይወት ውስጥ ነው ግን ቀብድውን እንኳን ያላገኙ ሰዎች ብዙዎች ናቸው አንዴ እኮ ጌታ ከተገለጠልሽ እኮ እህቴ እውነቴን ነው የምልሽ ነገረኛ እና ተንኮለኛ አትሆኝ በእኔነት የተሞላሽ ኢጎ የያዘሽ በዘረኝነት የተመታሽ እኮ አትሆኝም ይህ ሁሉ ሲሆን ክብር ሁሉ ምስጋና ሁሉ ለአምላክ የሚሆንበት ነገር ይሰመርልኝ ማለት ነው ኦኬ ስለዚህ የንግግር ጥልቀታቸው የእይታ ስፋታቸው አመራራቸው የሚመሩበት አመራራቸው እነተኛ ሐዋርያቶች በአንዱ ፍቃድ የማደራጀት አቅማቸው ቸርች ሁሉም በየጸጋው እንዲገለጥ የሚያደርጉበት አቅም ከፍተኛ የመጨረሻ ፍቅራቸው ይሄ በግብዝነት የሆነ ፍቅር የላቸው እውነትን በመናገር ፍቅራቸው በቃ የሚገርም በቃ እውነትን ነግረዋችሁ ሰነፍን አትገስጸው በኋላ ይጠላሃል ይላል አስተዋይን ገስጸው በኋላ ገንዘቡ ስለሚያረጋው የገሰስከውን ግሳጼ በኋላ ያመሰግናል ይላል ስለዚህ ፍቅራቸው የተለየ ነው በክርስቶስ ፍቅር ስለሚገለጡ ኢየሱስ እንደተገለጠበት ካራክተር ያንን ነው የምታዩባቸው በቃ ፍል ለፊት ነው ሁሉንም ነገር የሚያከብሩ በፍቅር ነው የሚያደርጉትን የሚያረጉት ያገልግሎታቸው መክደኛ ፍቅር ነው በቃ መጠቅለያው ፍቅር ነው ይሄ የሐዋርያነት ካራክተር ነው እንግዲህ አንድ 12 ካራክተሮችን ሐዋርያዊ ጸጋ ላይ ያሉ ሰዎች ያላቸውን ካራክተር በጥቂቱ አንድ 12 ካራክተሮችን የሚታይባቸው ነግሬያቸዋለሁ ስለዚህ የአገልግሎት ጸጋ የሚለው የጸጋ አይነት ላይ የአገልግሎት ጸጋ የሚለው ሐዋርያነት የሚለውን ዛሬ በዚህ ጨርሰናል ሳምንት ስንገናኝ የፓስተርነትን ከዛም ደግሞ የአስተማሪነትን የነብይነትን ሳምንት የነብይነትን ማለት ነው የነብይነትን አሳያችኋለሁ ከዛ የፓስተርነትን ከዛ ደግሞ የአስተማሪነትን የወንጌላዊነትን እንደዚህ እንደ ሐዋርያነት ጸጋው እንደዚህ ወደ ጥልቀት ትንሽ ጠለቅ ወዳለ ነገር አልገባ ሙሉ መልኩን ግን እንንትይዙት አስተምራለሁ አገለግላለሁ እግዚአብሔር ዘመናችሁን ይባርክ የዛሬውን ፕሮግራም በዚህ ጨርሰናል ቅዳሜ እንገናኛለን ሁላችሁም የእግዚአብሔርን ያውነትና ሕያውነት በግል ሕይወታችሁ ለመለማመድ ከእሱ ጋር ፍቅራችሁ ጨምሮ ከእሱ ጋር ያላችሁ መያዝ ጨምሮ ለመቀጠል የምትወዱ ቅዳሜ አገኙ እንዲሁም ቤሪያ ላይ ቅዳሜ 8:30 ፒኤም እስከ 10 ድረስ ይኖረናል ቤሪያ ላይ እንገናኝ እንደዚሁም ትሮ ላይፍ ፕሬር ላይን ቴሌኮንፈረንስ ቴሌኮንፈረንስ አለን ቴሌኮንፈረንሱ የትሮን ላይፉ የዚህ የቤተ ክርስቲያኑ ማለት ነው ትሮን ላይፍ ፕሬር ላይናችን ማክሰኞ ከ9 ፒኤም ጀምሮ ከ7 ፒኤም ጀምሮ እስከ 9 ድረስ አለን ገብታችሁ በዛ ተጠቀሙ
ሌሎች የተጋበዝኩባቸው ማገለግልባቸው አሉ። እዛም ገብታችሁ የክርስቶስ አምባሳደር የጸሎት ማዕከል ሮብ ሮብ እዛ አገለግላል። ስለ ጸሎት እያስተማርኩ ነው። በጣም የሚገርም ነገር እየሆነ ነው። እዛም የምችሉ ገብታችሁ ተካፈሉ። ሌላው ቅዳሜ ዕለት 11 ኤም ነው የምገባው፣ እንገናኛለን። የዛሬ ሳምንት ስለ ነብይነት እንማራለን። ሌላው ምንድን ነው የረሳሁት አለ? ፓስተር ሶላ የረሳሁት ያለ ካለ አስታውሽ ፕሊዝ። ይህንን ይመስላል። በጣም ወዳችኋለሁ። ጸጋ ይብዛላችሁ። አሁን ያስተማርኩትን በሁለት ክፍል የመጨረሻውን የሐዋርያነትን ጸጋ ኦኬ፣ ቤሪያ መጠቀም የምትፈልጉ 7039 ኦኬ፣ የቤሪያ ስልክ እዚህ ያለላችሁ 7039 36 2000 ኦኬ፣ 30 አለው መጨረሻ ላይ። ቅዳሜ ኤተሪ ነው የሚጀምረው። ኦኬ ቅዳሜ ኤተር ይጀምራል። እሱን ገብታችሁ ተገልገሉ። ሌላው አፖስቦ ሚኒስትሪስ የሚለውን ዩቲዩብ ቻናል ሰብስክራይብ በማድረግ የደወል ምልክቱን ተጫኑ። ብዙ ጊዜ እዛ ስለምንጭን ትምህርት እዛ መጠቀም ትችላላችሁ። ሌላው የትኛውም ጥያቄና አስተያየት ያላችሁ በውስጥ መስመር አግኙን። እንግዲህ ቅዳሜ ልደቴም ነው። ቅዳሜ ደግሞ በሚገርም የእግዚአብሔር ክብር በራሱ በእግዚአብሔር ያውነትና ህያውነት እንገለገላለን። እንደው እግዚአብሔር በአንተ በኩል አልፎ ጠቅሞናልና እንደው በደስታ ደግሞ ብለስ ልናደርግ እንፈልጋለን ለምትሉ ሰዎች ልታገኙ ትችላላችሁ፣ በተቀመጠው ስልክ ቁጥር ማለት ነው። ሃፒ በርዝደይ ማለት የምፈልጉ ተባረኩልኝ፣ ወዳችኋለሁ። ሳምንት 11 ኤም እንገናኛለን። ቅዳሜ 11 ኤም እንገናኛለን። ማክሰኞ 7 ፒኤም እንገናኛለን። ቤሪያ ላይ 8:30 ፒኤም እንገናኛለን። ሁሉም በኢስተርን ታይም ነው። እንደዚሁም ደግሞ ሮብ 9:30 ላይ የጸሎት ማዕከሉ ላይ እንገናኛለን። ሌላው በውስጥ መስመር የምሰለጥኑ፣ በመጨረሻ የረሳሁት ማስታወቂያ ምንድን ነው? በተለያየ የጸጋ አገልግሎት ውስጥ ያላችሁ የተለያየ ቸርች ሆናችሁ ባላችሁበት የጸጋ ስጦታ ስልጠና መውሰድ ብፈልጉ በነፃ ነው። እስካሁንም በነፃ ነው። ከዚህ በኋላም በነፃ ነው። ለወዳኛውም በነፃ ነው። የሰጠነ ነው የምንሰጣችሁ። እናንተ ሰዎች በውስጥ መስመር አገኙ። አገልጋይ የሆናችሁ ብቻ ቤተ ክርስቲያን ውስጥ የምታገለግሉ ቸርች ይዛችሁ የምትመሩ ኦኬ፣ ቸርች ይዛችሁ የምትመሩ ሰዎች ወይንም በጸጋ ስጦታ እየተገለጣችሁ ያላችሁ ሰዎች እናንተ ሰዎች ብቻ አገልጋይ የሆናችሁ ብቻ አገኙ። ኦኬ ሌላው ፓስተር ሶላ ነገ ትገባለች። ነገ አርብ ነው። አርብ ራንደም ያው እየገባች ታገለግላችኋለች። ተገልገሉ። በጣም ወዳችኋለሁ። ጌታ ዘመናችሁን ይባርክ። ሳምንት አገኛችኋለሁ። ባይ። ኦኬ ቱሞሮ አይ ዊል ቢ ላይቭ። ኦኬ ነገ ትገባለች ፓስተር ሶላን። 11 ኤም ላይ አግኟት። በዛ በእሷ ጸጋ ደግሞ ተገልገሉ። ተባረኩ።